الفويتا دراسي ألكسندر دوماس. ترجمي تشومة دامتو. تراكي أمانويلا شاكري. بچاگنی میڈیا تزگاشتو یک عربہ افویتا لمانی نیوم تنکول ولت مفتیو چالوت گیزی نا زمتا دا کاؤنٹ آف مونتی کرسٹو. کفل أسرارات كدانجلار قبي وات أندالو بوچامب سميتو غنفلو يمي واكبونو غاد دينيو ناس كومو ألبرت ودن دراسو منوريا بيت كميدا چمب فيت تكيت بتاسب بتاي شالهم ألو سلامنو سلام التادر قونا غرادة غينينت أوفا أنا يمفارو عندنا غرنو فيلمي على مقدمي ما يفلق سوون دالا جيم بيتشا اي سلسو ساتا سو على بو جامب ارغت ان ياني اندراسو يفعل مال انديوم كتبكو بلاي سا يفعل ما يكرم تتنقق وداجي باني لاي ليدر سيمي چلو قفا بيل لاباتي كبر سلم مموتنو يا دقمو هلا جنين مكود قطيا دنانا جن الناتهم دمت موتا ترسا يال تاد دلش النات على البرد لافتا اينو چون بجو شفنو يانن اوقالو ونوم تواردا كم دنور حزن بيگلا تمرطالو اسكزي درس قورط اهل البرت اوفا هاو انگداو سنيد سو يون نورماندي مناگنيو يمسلال اني سملس كتقيت گيزي بوالا اندمي متا سيناگر سمچالو اسكاون تملسو مون علبت محل كتما ود ميگنيو لمونتي كريستو اندراسي ود منورا بيت يتت عدفو هيدو بر لاي ياغنيوت بابتستين يتبالون بالموال نبر برغت اندراسيو كتكيت ساعتوش بفيت كنورماندي تملسو نوروال يهوننا ماننم سو اندايان نگاگرهو تزاستو وده سو انت متات ابياو كفل غبتوال سو انتون كتات ابابوالا من يادرگال الو البرت هايلك البتك الهك لبتان نگاگر راتي ولالو سيل ملسه بابتيستن البرت دراسيون زلفو بمناغرو غرا غبطوت لي سق يكجلو كرات بوالاس لاند ساعات يهلي تنيالو كزياس اوبيراي ملكتالو ارغتانيانا 100% دراسيو 2 ساعات لاي سرغلاچو زغجو ندي هونلاچو ازوال بتام طرو الو البرت يم بيچانو ماوق يمفلكو قتلهم وده بو جامب زور راله يمتسراو سرا كاله اهونونو چرس لزاري ماتا ياسكو قطرو كالم دنگا استلالفو زاري ماتا انتن اسكتيه لمن وده تياتر بيت اندميهد يميگباي مسلنيا كچالك رينا ودنم چمره يزهلينا البرت بيتو اند درسه لفرانز ديبراينا ماكسيميلان بزيا مشيت تياتر بيت درس بطبق اندمي فلگاچو ملك تلاكه كزيام بغازيت آيه تاتمو أسازين زينانا يمكر بيتو قد كتفت سامي جمرو ماننم لعالمك قبل بيبلا بقل كفلو عندتك أمت اجال لچون اناتو لياي هيدا أما بيت مورسف لجوان ستايو اجون چبت آدرگا تنسك زكاة لكس جمر عالبرت اناتو انت كر بلو ياي لافتا زم بلو قويه ناتي على البرد مسي مورسف تلاتو چي نورو طالب لش تتارت ريالش النات شمك قالج يالو وترو عباتي على مالتو رب شواتال البرد عباتون مسي مورسف بلو سي تارا يه يمجمريا قزيو نبر بتلق سلطان لا يالسو راسون قواني ما يوقع چو تلاتو چي ندمي نورو تاتاو ستل ملسج بتياكي كانا هاو قالو جنيات اغرى لوت يموتي كريستون دراسي بيتاچن وسط
مگبم هونه متت کم سوند ما یا قلب ببلشال یه مونتی کرستون درازی؟ آله چه مرسیدس اونه تاو گمز زواد بطا یه کهیت ایه که نا بس ایو مگبال مبلات مکاکل من گنیگو نتالو نا تی دا یشو اون درازی و بحاری هول یه مکاکل یا مسراک سوچ دگمو یا کدو تن بکالا یا لانده چیلو انتا بچکانی لما فسم دیم مچاچو کت علا تا چو بید اندم نگرائی کم سو انا یه مونتی کرستون درازی تلاتا چنو مالتی نو آلبرت من نو دگمو یه ننی نگره اندیت سکا سابه گباو سات کهو سال کرره مالبرت یه مونتی کرستون درازی منگزی مینگا ودا جندونه نو باند وقت هیو تندا ترفو مزنگا تیل لبهم لینگا سیستو آوکن انتو آدله اره اندی هلو ارکو ساساب تتناو تو کهونه اونو نو که امروه فاگوشی یه نیل جباک تمکرلی اباک تلمنی بفتسوم کسو گرندات داله نادی آل آلبرت مرر بلو کزیا سو گرندالت داله متماد سنگین یه راسش مکنیات بینورشن اینی مرسیدس بتفینده تمتا چولو فی تو آسان با کمسل بوالا و دیا اونو و دا بربری نتلو دا آو سیل ملسه آلبرت مکنیاتشم سویو بینیالی گودات لیا درسای چلمی میلو ادلب ما بیت مورسف ده تشمه که گج یلی جوان هونی تا بمی مرم راستید تکر رولا تا ملک کده چو انگه اگر هلو اندو اترو ایدلم آله چو انده راسو من ادر رگه کسوس کنات بفیت ابرو نورمان دید کسوس کنات بفیت با انتا این ست ملک کتو نبر انده کورتانی اگواد دنیا نبر او اندک مو کمریتان ستا یالو برت کم فروچ بفیز فگکتا فلک اکالو مرسیدس یه فکر تاون اینات ست ملکت، بسیت نت لب با، مچون مزز بمولو بدم نفس جمع تج. مرد بشوانگن، علا سوک اچوم. تکیت ندکویو، مرسیدس، کنیگارند تامش فلگالو آلبرت، بچه این نت اندزارو هستن کوین، تج آچونو یه ماوک. علا چو، دل جو هسایون، داد هلا کندم ما یایه چو. کانچی گار با مشن دید دستن دمیلین تاو کالش ندی. گن هند جیگ بات آمانگب گابی گوده لالی تو مولو بزیگ بیندال گنی از گد دنیال ملکام آلچ مرسیدس فگه گلت تلیه مکرچ تو تلیج بتوانم اسرنگی آلا درگه گن آلفلگم آلبرت یه ناتو نگه گری آل سمم مسلو سلام تا کست آتوالا وطا لک آلبرت وطو برون دزگو مرسیدس اند تا مانیاش کرد ارتا البرتن دیکته هات تلوونا یه دیتند میاد دی نگرات از زشچو آشکارو البرتن مکته هات لنج نیازه البرت وده بی تو هدو بتنه کاکی هال لبابشون کیره کمیش تو ول ساعت لیون اثر دیکی کند کارو بچام پدر رسه ریناو دیت بالو گواد دنیوم بته آتر بی تو اندمیت ابک آچو کاتروسه تو آچو سلنا بر زیواگینیت آلبرت اینون به اندراسی و کفل لای بی تکلم کفلوگن لرجم گزی بادو نبر بمچ ارشا ولتنگا و تریت لی جم مرسیل یا کفلو بر تکفتو اندراسی و تکور بتکور ندلب بسه که گب بابوالا کمک امتو بفید سنسالتون تدگفو و کیستراون کل کلی ملکت جمر ماکسیمیلن مورل عبرو تگبتوال تملکاچون بمیک اینی بتو وقت اندراسیو تلای آن داینو چوی میبوگ بگو، یه تکو مات ترفید، تکوراتون سابو. سویو آلبرت مهونون بیاوکم، لفیتو گذ ستا لبیالالون دی مسئله میمکر، اونی ثانه براو. با امرو منندمی گلالا، آن داشم فنچ سایست. مگه ما چاولای عرف بلو، یه دیاتر بیت من سرو نادر رگن نا، و دلیل اکت آچای ملکت گبا. یهون نا اندراسیو. البرتن فیت لفیت باهم ملک دوم کسک آسیو اندم سایمل توی کتات تلو نبر نام ولتینگا و تریت هالکو مگار جان دت زگا و داتو کولت قاتینو چوگار سین نسا بعد داینگاینو چو بچ ارفتاییو دراسیو انداچ مبرک لیت لیتک آربه مون سلت ردا یکفلومبر کلف دم سی سما منم من قابه ترگا گاونی تا که ماکسیمیلن گارم چو آوتون بیکتلم، لامی مت آواز کافی نگر ولو،
راسون ازگاش توت نبر برو تکفتو اندراسیو زور رسیل البرت فیتو گرت تو تملکتو کهالو بچام بناری ناو دالو به مچه رشا بدنان در رست ردی چالو آل اندراسیو کلیلو چولاییت بمیادرگو فسوم تهود بونو یتلم مدو سلام تاو دیتا مشه ود دالبرت ماکسیمیلن لمن اندهونه سای برار را تیاتر بید درسنده میفلگو البرت هیچ آفلت دبدابه تزبلوت انده چا سکاکی نگر سای درسنده مایکر گمته یمت اوت کانتگار اسمولا سلام تالو لواوت ویم انده چوبه کت ساله لبی میوتو انده کبیه لسلسو یه لبت اک علات اللہ دامت اللہ دلم آل البرت ترسونی یا فاجه یمت اوت بدمت ابتا انجتی لارسنو هی اینیا زلتون آلو انده راسیو بترسو بچه سعون باینوم بتکشاو میمیسکی یه مسله بستو بمیگوای چرفتا ملکاکت سله پاریس وگ بزو بالاو کم تیاتر بیت دمی میفس بد بو تای مسلنگیم اند سو راسون سی دبک آلو البرت اندی سو نتین تات بالو قتلو تنگالو یاله سوالان نگر سیل بتنگا بد بو تا هلو تیاک الی کربلتی گده دل لامی فلگونی نین ماغی تاس چگاره ایدلم بال ساسات که بیتی اتاو تنانتی مسلنگل تنانت الالبرت بله راسو لیستی یک اتاو آو تنانت انت بیت نبرکو مکنیاتو من نتهن یچ کاشو نتهن الووکم نبرا الالبرت نزیان کالات باهی لیچوه کمن ناگروی تنسا با کوری درو اکابابی لمی الفوتن نا با کرب بمی گینوت کفلوچ لمی ملکت آچو سو سایکر یه سمو یه دمتو نبر آو یه نی من نت انداز فلاگی نتو بطگه بی بوتانو می گلزو یه شون تو آگی نت لماوکم یه چکان چکان نت مرداتی اشال کن مندن نیون کوال برد آلن دراسیو کن تاتی مربش ملکت سایاساییو یه مام مزازن تکبارهن یه رسات مسلاله که دهتن سکتر دونا لبک الان دمشان دیگه با کادر رکو بک امام مزازن آلو آلبرت یه تو راجه آب باباله گلز ایده لما آلبرت گلز امیون بیون انکوان چوهته کماس رد داتی لک لما دن کوری تال لمی مثلا یه هنی کفل سیون ازی کفلو سرگمه یه مچو مبتی آلن یه نی بچانه و تالین آلبرت اندرازیو تالاک گرمامو گس باز زلهونی تا وده بر رو عمل کتو که کفلو و تالو سیل بارک آلبرت یه جگوان تونی یه اولان لکه اندراسیو اینو چون که آلبرت های لای سایانسا یه جگوان تون با مولک لای مونو نایو یه نیوندم آل اندراسیو رگان داله لیسک ایه کاتو فیلمی اندور دیگه گفافای مونو گلسنو گناند نگر لم کر انه لما گفافات یه نیال مکباتر ترو حساب ایدلم انداند سوش تناگاریو کمیسا موی بلته بچواتی رب شالو آلبرت یه هاش مرسل گبباو یه جگوانتون به اندراسو فیت لای لیور وری یه سنزره ماکسی ملان کندون سیزو بوچامپ دگمو درگیتو ده فیلمه اکم گفافات یه کفامونو ناسگتوت که جربا آلبرت نیزو ودو حالا گوته تو اندراسو کن که تک امت ابت ساین نسا که آلبرت جگوانتون کند تکو والا مسی آلبرت آلو یه فیس گانا باز زل دمز گوانته نن دورا ورک بین سلام کوترو که تیه ترساسگار ملی شاس رک بالو لگی زیوگن که کفلی و تالی علا بله زیاغن باشکارو چینو ماس ورا ورخ که گنا فلبت یه لسی که ایتن سا اینو چوفمی مسلو تال برد و دو حالا ورامد دسیل ماکسی میلن اگات امیون تتکمو برون زگا بد دراسیو یه تیاتر بیت منت سرون اندگن آدرگو کوترو یه تلیه نگرن دال تفتر هلو تونیتونی ملکت جمر بزیگ زی ماکسی میلن وده جرو تتگتو من یادر رگوت نگرال سیل تاییه کو منم بیان سنکوا بگلی بدل کت نگریلم سیل ملسن دراسیو یا باتو موارد منفسون انگتو تال گوداوی ملکتو تال یا باتون که دت لمکر بیتی اگلت چو های دینا برچ آو سمت چالو گنی هچی ازیو کفل کرسو گاریا یوهاتی یه گریکل جاگرد یالی پاشالی جمونوان مامن آکا تین
እውነቱ ግን እሱ ነው። አሁንማ ሁሉ ነገር ገባኝ። አልበርት ዛሬ ማታ ቲያትር ቤት ድረስ እንደሚፈልገኝ ደብዳቤ ጽፎልኝ ነበር። ለካ ያቀደውን ስድብ ሲያወርድቦ በመስክርነት እንድገይ ፈልጎ ኖሯል። ይሆናል አለ እንደራሴው በተሰላቸ ድምጽ። ታዲያ ምን ሊያደርጉት ወሰኑ? ያንተ እዚህ መቀመጥ እርግጠኛ የመሆኑን ያህል ነገ ከአራት ሰዓት በፊት ገለዋለሁ። ይህንን ነው የማደርገው። ማክሲምለን የእንደራሴውን እጅ ሊይዝ ሞክሮ እንደ በረዶ ስለቀዘቀዘው ሽምቅቅ አለ። ግን አባቱ በጣም ይወዱታል አለ እየተቅለዘለዘ። እባክህ እንዲያትበል አለብለዚያ ጣሩን አበዛበታለሁ አለው እንደራሴው ለመጀመሪያ ጊዜ የቁጣን ገጽታ እየታየበት። የክፍሉ በር ተንኳኳ። ይግቡ አለ እንደራሴው። ቡቻምፕ ነበር። እንዴት አመሸ መሴ አለ እንደራሴው በዚያ ምሽት ሲያየው የመጀመሪያው እንደሆነ ሁሉ። ተቀመጣ። ቡቻምፕ እጅ ነስቶ ተቀመጠ። እንደሚያውቁት ክቡር እንደራሴ አለ፣ ከጥቂት ደቂቃዎች በፊት ከአልበርት ጋር ነበርኩ። መቼም ድርጊቱ ሁሉ የጤነኛ እንዳልነበር ይሰማኛል። የመጣሁት በእሱ ስም ይቅርታ ልጠይቀው ነው። ታዲያ እንደገና ልድገመውና እሱ ሳይሆን እኔ ቅርታውን ካቀረብኩ ዘንዳ መቼም እንደርሶ ያለ ክብር ሰው ከያኒና ጉዳይና ከግሪኳ ሴት ጋር ያለውትን ተዛምዶ እንዲገልጹልኝ ስጠይቅ እምቢተኛ እንደማይሆኑ እርግጠኛ ነኝ አደል? እንደ ራሴው ዝም እንዲል የሚያዝ አይነት ምልክት ከሰጠው በኋላ ክቦ መናድ ይሉሃል ይሄ ነው አለ እየሳቀ። አልገባኝም ሲል ጠየቀ ቡቻምፕ። መጀመሪያ ከሰዎች ሁሉ የተለየው ተአምረኛ አድርጋችሁ ስትግቡኝ ከረማችሁ። አሁን ግን እንደ ተአምረኛ የምቆጠርበት ጊዜ አልፏል። እንደ መናኛ፣ እንደ ወሮ በላ ታንጓጥጡ ይጀምር። ማንነቴን እንኳን እንዳብራራ ተጠየቁ። ትቀልዳለ ልበል መሴ ቡቻምፕ? በአንዳንድ ሁኔታዎች መቼም ክብር ብዙ ነገር እንዲጠይቅ ያስገድዳል አለ ቡቻምፕ ኮራ ብሎ። ቡቻምፕ አላቋረጠው እንደራሴው። የሞንቴ ክርስቶ እንደራሴን የሚያስገድደው የሞንቴ ክርስቶ እንደራሴ ብቻ ነው። የመሰለኝን አድርጌያለሁ። ያደረግኩትም ታላቅ ክብር ያለው ተግባር መሆኑን እመነኝ። አንድን የተከበረ ሰው እንደዚያ ሊያዋርዱ አይችሉም አለ ቡቻምፕ። ለክብሩ ዋስትና ሊሰጡት ያስፈልጋል። እኔ ራሴ ሕያው ዋስትና ነኝ አለ እንደራሴው አይኖቹ በሚያንገራግር ሁኔታ እየበሩ። ሁላችንም በሰውየው የደም ስር ውስጥ የደም ጠብታለን። ያ ነው የጋራ ዋስትናችን። ይህንን መልስ ለአልበርት አስረድተ ነገ በአራት ሰዓት የደሙን ቀለም ንጣትና ድምቀቱን እንደማይለት ንገርልኝ። እንግዲያውስ የቀረው ነገር ለፍልሚያው መሰናዶ ማዘጋጀት ብቻ ነው። ቡቻምፕ ነበር እንዲህ አለው። ያለ እኔ ፈጽሞ ምንም አይደለም አለ እንደራሴው። ፈረንሳይ ውስጥ ፍልሚያዎች በጦር ወይም በሽጉጥ ይደረጋሉ። በአንዳንድ ቦታዎች ካርቦይንን ይጠቀማሉ። አረብ አገር በምሳር ይገላገላሉ። ምንም እንኳ የተደሰትኩት እኔ ብሆንም እስከ መጨረሻው ተአምረኛ ለመሆን የመሳሪያዎቹን ምርጫ ለሱ እንደተውኩትና ሁሉንም ነገር በዕጣ የመጋጠምን ነገር ሳይቀር ያለ ጥያቄ እንደምቀበለው ንገረው። ለእኔ ሁሉም ያው ነው። እንደ ማንኖጋው እርግጠኛ ነኝ። እርግጠኛ ነው አለ ቡቻምፕ ጆሮውን ማመን አቅቶት። እርግጠኛ ነኝ አለ እንደራሴው በመጠኑ ከትከሻው ነቅነቅ እያለ። አለዚያ ከአልበርት ጋር ባልተፋለምኩ ነበር። መግደል ስላለብኝ አድርገዋለሁ። ይልቅስ ዛሬ ማታ የመረጠውን ጊዜና የመሳሪያውን አይነት አስታውቁኝ። እሱስ ሽጉጥ ነው የሚሆነው በማለት ቡቻምፕ ሰዓቱንና ቦታውን አሳወቀው። መልካም ቡቻምፕ አለ እንደራሴው። አሁን ሁሉም ነገር ተወስኗልና የቀረውን ተውኔት እንድመለከት ፍቀድልኝ። በነገራችን ላይ ጓደኛህን ዳግመኛ ተመልሶ እንዳይመጣ ምከረው እባክህ። በገዛ ራሱ ጉራ ጉሮሮን እንዳይሰነጥቀው። ወደ ቤት ሄዶ ጥቂት እንቅልፍ ቢያገኝ ነው የሚበጀው። ቡቻምፕ ሲያነጋግረው የነበረው ሰው ተራ ጉረኛ ይሁን ወይም ከሰው የተለየ ፍጡር ተምታቶበት እየተገረመ መጣ። እንደራሴው ወደ ማክሲሚለን መለስ ብሎ በአንተ ልተማመን እችላለሁ አልችልም ሲል ጠየቀው። ያለ ጥርጥር ሲል መለሰ ማክሲሚለን። ግን ምን? የአምባጓሮውን እውነተኛ መንስኤ ባውቅ ደስ ይለኝ ነበር። የእኔ ደጀን ለመሆን አለመፈለግህ ልትነግረኝ ነው? ኧረ አይደለም
እነተኛው መንሲ አለው እንደራሲውን አልበርት ራሱ እንኳን አያውቀው በዚህ ምድር ላይ እነተኛውን መንሲ የማውቀው ሰው እኔው ብቻ ነኝ ግል ነግር አልችልም እንኳን ላንተ ለገዛ ራሴ ለጆሮዎቼ ስለሚዘገነነኝ ካፌ ማውጣት አልችልም ሆኖም ቃሌ ልስጥህና ትክክለኛው ፍርድ ለኛ ይፈረድልናል ለኔ ኒያሊ በቀኛል ክብር እንደራሲ አለ ማክሲሚላን ሌላው ደጀኑ ዑስማን ይሁን ፓሪስ ውስጥ ያንን ክብር ልሰጣቸው የሚፈልጋቸው ላንተና ለእተባል አማኑኤል ነው አማኑኤል ይቀበለዋል ትላለህ በራሴ እርግጠኛ የሆንኩትን ያህል ለሱም አፌን ሞልቼ መናገር እችላለሁ ክብር እንደራሴ ጥሩ እንግዲያውስ ነገ ልክ በአንድ ሰዓት ቤቴ ድረስ ብቅ በሉ አራንቀርብ ኦፔራው እንዳበቃ ደራሲውና ማክሲሚላን ተለያይተው ወደ የቤታቸው ሄዱ። ደራሲው አሁንም እርጋታውና ፈገግታው ያልተለየው ሰው መስሎ ይታያል። ይሁን እንጂ መኝታ ቤቱ ውስጥ እንደገባ አሊን ጠርቶ በረጅሙ ተነፈሰና አሊ እስኪ ባለዞን ጥርስ ጀታ ሽጉጤን አምጣልኝ ብሎ ሲያዘው ለሰማው ሰው የድምጽ ቃናው ሰውየውን በደንብ ለሚያውቀው የታከተ ቅላጼ ያዘለ መሆኑ ግልጽ ነበር። አሊ ሽጉጡን አቀርቦ ከመውጣቱ እንደራሴው ትክዝ እንዳለ በጥንቃቄ አገላብጦ መረመረው። ሽጉጡን በእጁ እንደያዘ በሩ ተከፍቶ ቤርቲሲዮ ገባ። ሆኖም እንደራሴው አፉን ለመክፈት እንኳን ጊዜ ከማግኘቱ በፊት ከሰራተኛው ኋላ በሩ ላይ የተሸፋፈነች ሴት መቆሟን አስተዋለ። በርቲሲዮ እንዲወጣ ምልክት ሰጥቶት እንደወጣለት በሩን ዘጋው። ማልበል መቤት አለ እንደራሴው ትካዜ እንደዋጠው የተሸፋፈነችውን ሴት። ሴትየዋ እጆቿን ግጥም አድርጋ ለትንበረከክ እየቃጣት ሆድ በሚበላ ሆደ ባሻ አንደበት ልጄን አትግደልብኝ ኤድመንድ አለችው። እንደራሴው ከቁጥጥሩ ውጪ በሆነ መንገድ ሽምቅቅ ብሎ ወደ ኋላው ሲያፈገፍግ ሽጉጡ ከእጁ አምልጦት እንዴት እንደወደቀ አልታወቀውም። ሊያነሳውም አልሞከረም። የምን ስምን የጠራሽው እመቤት ሞርሰፍ አለ በተለመደው ቀዝቀዝ ብሎ ሆድ በሚረብሽ ቃና። ያንተን አለች ሴትየዋ ሽፍንፍኗን ወደ ኋላ እየገለጠችው። ያንተን እውነተኛ ስም እኔ ብቻ የማስታውሰውን ኤድመንድ የምታነጋግር እመቤት ሞርሰፍ አይደለችም ሜርሲደስ ነች። እንደራሴው በረጅሙ ተነፈሰ። ሜርሲደስ ሞታለች እመቤት፣ በዚያች ስም የምትጠራ ሴት ሌላ ሴት አላውቅም። ሜርሲደስ አሁንም በሕይወታለች። ባየች ጊዜ ያወቀችህም እሷ ብቻ ነች። ካየች ጀምሮ ስትከታተልህ፣ እንዳትቀርብህ፣ እንዳትርቅህ መዘዙን ፈርታ ስትጨነቅ ስለከረመች አሁን የጀነራል ሞርሰፍን አንገት የማን እጅ ቆልምሞ እንደጣለው አላጣችውም። ጀነራል ሞርሰፍ ፈርናንድን ማለትሽ ነው መቤት? አለ እንደራሴው ፊቱ ጉምዝዝ ብሎ። እውነተኛ ስማችንን ከተገላለጥን አይቀር ሁሉንም ስሞችን እንግለጣቸው እንጂ እመቤት ፈርናንድ። የፈርናንድን ስም የጠራበት ልሳን ያዘለውን የጥላቻ መልእክት ክብደት የተገነዘበችው ሜርሲደስ በሰራ አካላቷ የፍርሃት ጎርፍ ሲራወጥ ተሰማት። አይኗን በኃይል ጭፍን አድርጋ ጥቂት ከቆየች በኋላ እንዳልተሳሳትኩ ታውቆኛል አለች። ልመናዬ ትክክል መሆኑን ተረድቻለሁ። የልጄ ሕይወት በእጅህ ነው። እድሜውን የሚቀጥለው ያንተ ርኅራኄ ብቻ ነው። ለልጄ ዘንለት ኤድመንድ፣ ልጄን አትርፍልኝ። ስቅስቅ ብላ አለቀሰች። በልጅሽ ላይ የምሰነዝረው በትር መኖሩ እንዴት አወቅሽ እመቤት ፈርናንድ? ማንም አልነገረኝም። እናት ግን ሦስተኛ አይን አላት። ሁሉንም ነገር ሰምቻለሁ። ዛሬ ማታ ቲያትር ቤት ድረስ ተከትየው ሄጄ ከሌላ ክፍል ተደብቄ የሆነውን ሁሉ አይቻለሁ። ጎሽ፣ እንግዲያውማ የፈርናንድ ልጅ በሕዝብ አዳም ፊት ሲያወዳድሰኝ ሲያሞጋግዘኝ ሰምተሽልኛላ። እሱ እኮ በአባቱ የደረሰው ውድቀት መንስኤው አንተ መስለኸው ነው። በአባቱ የደረሰው ውድቀት ሳይሆን ቅጣት ነው። እንዲያውም ቀጪው ገና አላነዘረም። ግን ለምን ራስህን በአምላክ ቦታ ተካህ? አለች ሜርሲደስ ድምጿን ዝቅ አድርጋ።
ስትፈራ ስትቸር ቆየች። የግሪክ ጉዳይ ላንተ ምን ነው? ፈርናንድ ሞንዴጎ አሊ ፓሻን ቢከደው ባንተ ላይ ያደረሰው ጉዳት ምንድነው? ትክክል ነሽ መቤት። ያ የኔ ጉዳይ አይደለም። ሌተናል ጀነራል ሞርሰፍን ለመበቀል የማልኩት እኔ አይደለሁም። የኔ የበቀላ ሰይፍ የሚመትረው ፈርናንድ አሳስ ጋሪው ነው። የሜርሲደስን ባል ግን ወንጀለኛው እኮ እኔ ነኝ ኤድመንድ። ሰይፍህን በማንም ላይ አታሳርፍ። መከተፍ ያለብኝ ኃጢአተኛው እኔ ነኝ። ያንተ መጥፋት ያስከተለብኝ ብቸኝነትን ለመቋቋም አቅም ያጣሁ ደካማ ሴት። እና እኔ ምን አጠፋሁ? አለ እንደራሴው ሊሰሙት በሚያዳግት ዝቅተኛ ድምፅ። ወህኒ ስለወረድክ ነዋ ስለታሰርክ። ለምን ወህኒ ወረድኩ? ለምን ታሰርኩ? እኔ ምን አውቃለሁ ኤድመንድ፣ አለች ሜርሲደስ በዓይኖቿ እየተማጸነችው። አዎ አታውቂም ይሆናል መቤት፣ እንደማታውቂ ተስፋ አለኝ። መልካም እንግዲያውስ ልንገርሽ፣ የታሰርኩበት ወንጀል ነገውኑ አንቺን ላገባ በዋዜማው ዳንግላር የጻፈብኝና ፈርናንድ ራሱ የላከው ይህ ደብዳቤ ነው። እንደ ራሴው ወደ ቁም ሳጥኑ ሄዶ መሳቢያውን ከከፈተው በኋላ በእርጅና ሽሮ የመሰለ ወረቀትን አወጣ። ከዳንግላር ለአቃቤ ሕግ ጽሕፈት ቤት የተጻፈና እንደ ራሴው ራሱን ቶምሰንና ጓደኞቹ የተባለው ድርጅት ወኪል አስመስሎ ከኤድመንድ ዳንት ፋይል ውስጥ ለሻለቃ ቦቪል 200,000 ፍራንክ በከፈለበት ወቅት የወሰደው ደብዳቤ ነበር። ሜርሲደስ ደብዳቤውን ተቀብላ በጭንቀት እንደተዋጠች ታነበው ጀመር። ይህንን ደብዳቤ በ200,000 ፍራንክ ነው የገዛሁት። ሆኖም ለማደርገው ሁሉ ሕሊናዬ ንጹሕ መሆኑን በአንቺ ፊት የማስመሰክርበት እስከሆነ ድረስ በጣም ዝቅተኛ ዋጋ አድርጌ ነው የቆጠርኩት። ታዲያ የዚህ ደብዳቤ ውጤት ምን ሆነ? ውጤቱንማ ታውቂው የለም እንዴ መቤት? አለ እንደራሴው በታከተ መንፈስ በረጅሙ ተንፍሶ። ውጤቱማ እስር ቤት እንድታጎር አደረገኝ። ያላወቅሽው ነገር ቢኖር የእስራቱን ዘመን ብቻ ነው። ያለሁበት ቦታ ከአንቺ ባይርቅም በቻትዲዩፍ ወህኒ ቤት በአንድ የጨለማ ክፍል ታጉሬ 14 ዓመታት እንዳሳለፍኩ አታውቂም። በዚያ የጨለማ ዘመን በእያንዳንዱ ቀን የበቀላይን ቃል ኪዳን እንደ ጸሎት ስደግመው እንደነበር አታውቂም። አዎ እኔም ፈርናንድን በሐሰት የወነጀለኝን ጠላቱን ማግባትሽን አባቴ መሞቱን የገደለውም ረሃብ መሆኑን አላውቅም ነበር። አምላኬ ድረስልኝ፣ አለች ሜርሲደስ እምቧ በአንገቷ መቀዳት እንደጀመረ መሬት ላይ በመደፋት ጫማዎቹ ላይ ተጠምጥማ። ይቅርታ አድርግልኝ ኤድመንድ፣ እስካሁንም ለምታፈቅርህ ለሜርሲደስ ስትል ይቅርታ አድርግልኝ። እንደ ራሴው በግድ ደግፎ አነሳት። ያን የእርጉም ጭንጋፍ ባናቱ እንዳላቆመው እየለመንሽ ነው። ከዘመናት ሰቆቃ ወጥቼ ኃያል ሰው ከሆንክ በኋላ በሚዛናዊ ዳኝነት የግፈኞችን ዋጋ ለመክፈል በተዘጋጀሁበት ቅጽበት የቃል ኪዳኔ ደንቃራ የሆንሽብኝ ነው። አይቻልም መቤት፣ አይቻልም። እኔ ኤድመንድ ብዬ ስጠራ፣ አለች ምስኪኗ እናት መላቅጡ በጠፋው ቃና፣ አንተ ስለምን ሜርሲደስ አትለኝም? ሜርሲደስ ሲል እንደ ራሴው ለዘብ ባለ አጠራር ቃሉን ደገመው። አዎ ልክ ነሽ። ቃሉ እስካሁንም ካፌ ሲወጣ ከማር ይጣፍጠኛል። ሜርሲደስ፣ በጭንቀቴ ሰዓት፣ ብቸኝነት ምርጊቱን ሲጭንብኝ፣ ናፍቆት ባለንጋው ሲገርፈኝ፣ የሰው ያለህ ስል ትካዜ ልቤን፣ ብሶት ሕሊናዬን የደም እንባ ሲያስለቅሱት፣ ረሃብ አንጀቴን ሲዋጥጠው፣ ሳልሞት በተቀበርኩበት በጨለማው የእድቦች መታጎሪያ በገለባ ፍራሽ ክልተው ብዬ 14 ዓመት ሙሉ ስምሽን በመጥራት ተጽናንቻለሁ ሜርሲደስ። 14 ዓመት ተሰቃይቻለሁ። አሁን ግን ሜርሲደስ፣ እውነቴን ነው የምልሽ፣ ጠላቶቼን የእግሬ መደቅደቂያ ሳላደርግ አልመለስም። እንደ ራሴው ከሕይወቱ አስበልጦ ሲያፈቅራት የነበረችው ሴት ስትማጸነው አንጀቱ እንዳይራራ በመፍራቱ ሆን ብሎ በትዝታ ባሕር በመግባት የተፈጸመበትን ግፍ ያምሰለስል ጀመር። በሐሳቡ ቻትዲዩፍ ገባ። መደቅደቂያ ስትል ሜርሲደስ አስፈሪውን ቃል ደገመችው። ብቀላህን ፈጽመ ኤድመንድ፣ አለችው። ግን የምትፈጽመው በወንጀለኞቹ ላይ ይሁን፣ በፈርናንድና በእኔ ላይ ያሻህን ፈጽም። አንዱን ልጄን ብቻ አትርፍልኝ። እንደ ራሴው ውጋት ያጣደፈው ሰው እንደሚሰማው ያለ ማቃሰትን አሰምቶ ራሱን በሁለት እጆቹ ያዘ። ኤድመንድ በማለት
ሜርሴዴስ ንግግሯን ቀጠለች። ለግላጋ ወጣት ሳለሁ አንተን ካየሁበት ጊዜ ጀምሮ ስምህን ሳመልክ ኖሬያለሁ። በትዝታ ያልተጓዝኩበት ደቂቃም አይገኝም። ኤድመንድ ወንድሜ፣ ጓደኛዬ፣ እባክህ ልቤ ውስጥ ያለማቋረጥ የሚንጸባረቀው ያ የንጽህና የተከበረው ምስልህ ጸዳል እንዲደበዝዝ አታስገድደኝ። ኤድመንድ፣ በሕይወት ትኖራለህ ብዬ ተስፋ ባደረግኩበት ወቅትና ሞተሃል ብዬ ካመንኩ በኋላ ምን ያህል እንዳነባውልህ ምን ያህል እንደጸለይኩልህ አታውቅልኝም። በእንባ ከመታጠብ በሐዘን ጦር ከመወጋትና የብሶት ጸሎት ከማድረስ ሌላ አንዲት የነጣች የገረጣች ድሃ ሴት በየትኛውም አቋም ቁም ነገር ልትፈጽም ትችላለች? እመነኝ ኤድመንድ፣ ጥፋተኛ በሆንም እኔም እንዳንተ ከምችለው በላይ ተሰቃይቻለሁ። በእኔ የደረሰ አልደረሰብሽም እኮ ሜርሴዴስ፣ አለ እንደራሴው። እብድ ተብለሽ በጨለማ ቤት እንደታጎርሽ አባትሽ በረሃብ ሞቶብሻል። መሬት ተምሶ በተገነባ ወህኒ ቤት ስትማቀቂ እጮኛሽ ከባላንጣሽ ጋር አንሶላ ተጋፎብሻል። የመድፍ ጥይት ቀልሃ እግርሽ ላይ ታስሮ እርቃነ ሥጋሽን ባሕሩ ስትወረወሪ ፍቅረኛሽ ከጠላትሽ ጋር እጅ ለእጅ ተያይዞ ጮቤ ረግጧል። የለም፣ አለች ሜርሴዴስ ከንፈሯ አልታዘዝሽ ብሎ እየተንቀጠቀጠባት። ግን እኔም በአንተ ያልደረሰ ደረሰብኝ ኤድመንድ። ከሕይወቴ አብልጬ የማፈቅረው ሰው አንድ ልጄ ሊገድል ሽጉጡን ሲፈትሽ አየሁት። እንባዋ ክብልል አለ። ያነጋገሯ የታከተ ቀናና ከአስተያየቷ የሚነበበው መሪር ሐዘን ልቡን ነክቶት እንደ ራሴው ሳይታወቀው ከደረቱ ውስጥ አንዳች የሲቃ ድምፅ ፈንቅሎት ወጣ። እንባው ቸርፈፍ አለ። ሐዘኗን ተጋራ። ተፋራጁ ይግባኝን ሰማ። የመጣሽው የልጅሽን ሕይወት ለማትረፍ አይደለም? አለ። በጣም ጥሩ፣ ምሬዋለሁ። በደህና ወደ አንቺ ይመለሳል። ሜርሴዴስ የእንደራሴውን እጅ ያዝ አድርጋ ወደ ከንፈሮቿ በማስጠጋት መዳፉን ሳመችው። አመሰግናለሁ ኤድመንድ፣ አመሰግናለሁ። ለካ አሁንም ያው በሕልሜ የማይህ ያው የማፈቅርህ ሰው ነህ። እሱን ሰው ካሁን በኋላ ልታፈቅሪው አይገባም ሲል መለሰላት እንደራሴው። አጽሙ ወደ ነበረበት መቃብር ሊመለስ ነው። በሌሊት ጨለማ ሹልክ ብሎ ሊሰወርብሽ ነው። አልገባኝም ኤድመንድ። በሌላ አባባል የአንቺ ትዕዛዝ ከሆነ ሜርሴዴስ፣ የልጅሽ ሕይወት በኤድመንድ መለወጥ አለበት። ኤድመንድ መሞት አለበት። መሞት? ስለ መሞት የሚናገረው ምንድን ነው? በደመ ነፍስ ወደ ኋላዋ ሸሸች። ድል አደረግኩ ብሎ ሲቦርቅ ለመኖር ሲቋምጥ የነበረው ጎረምሳሽ በሕዝብ አዳም ፊት የውሻ ለምድ ካለበሰኝ በኋላ አሁን ደግሞ ሽንፈቴን ገልጬ ሳስቦርቀው እያየው ቆሜ ለመኖር የምችል ይመስልሻል? ሜርሴዴስ፣ ከአንቺ ቀጥሎ የማፈቅረው ነገር ቢኖር ራሴን ነበር። እኔነቴ ደግሞ ክብሬና ከሰዎች ሁሉ የበላይ ያደረገኝ ጥንካሬ ነው። ያ ጥንካሬም ሕይወቴ፣ ነፍሴ፣ የልብ ትርታዬ ደግሞ ቃል ኪዳኔ ነው። ነገር ግን አንቺ ቃል ኪዳኔን በቃላት ሰብረሽብኛልና መሞት አለብኝ። በእርግጥ ፍልሚያው ይካሄዳል፣ ነገር ግን በአንቺ ልጅ ፋንታ የእኔ ደም ይሆናል ሜዳው ላይ የሚርከፈከፈው። ሜርሴዴስ ተንደርድራ ወደ እንደራሴው ከሄደች በኋላ ድንገት ከፊቱ ቆም ብላ ኤድመንድ፣ አለችው በዝግታ። ያንተ በሕይወት መኖርና እኔም አንተን ካጣሁ በኋላ እንደገና ለባየት መታደሌ እውነት በመጨረሻ እንደምታሸንፍ የፍቅር አምላክ አሳምኖኛል። ያን የፍቅር አምላክ ከልቤ ስር እመካበታለሁ። የእሱን ቸርነት ተማምኜ ነው ያንተን ምሕረት ልማጸን የመጣሁት። ልጄ እንደማይሞት ምልህልኛል። ስለዚህም በሕይወት ይኖራል አይኖርም? ኤድመንድ፣ ይኖራል፣ አለ እንደራሴው። የራሱን ሕይወት አሳልፎ ሲሰጥላት ከምንም አለመቁጠሯና ከቀደመው የበለጠ ረጋ በረድ ማለቷ እያስገረመው፣ ሜርሴዴስ ፊት ለፊቱ እንደ ቆመች ሁለት እጇን ትከሻው ላይ አሳርፋ ኤድመንድ፣ አለች በዐይኖቿ እንባ ተንቸርፍፎ። እጅግ የተከበረና የተቀደሰ ነገር ነው የወሰንከው። የቀን ጨለማ ሊውጣት የነበረች ምስኪን ሴት ከጉድ አውጥታታል ኤድመንድ። እመነኝ፣ እኔም ዕድሜ ሳይሆን ትካዜ እስኪያስረጅኝ ተሰቃይቻለሁ። የአንድ ሰው ዕድሜ ያለ አንዳች ደስታ፣ ያለ አንዳች ተስፋ፣ ያለ አንዳች እርካታ ሲገፋ ማየት እንዴት ያሳዝናል መሰለ። እንደገና ልንገርህ ኤድመንድ፣ አሁን እንዳደረግከው ይቅርታ ከማድረግ የበለጠ ክቡርና ቅዱስ ነገር የለም። ይህን የምትናገሪው እኮ ለአንቺ ስል ልከፍለው ያሰናዳሁትን መሥዋዕትነት ታላቅነት ሳትረጅልኝ ነው። ሜርሴዴስ፣ እስኪ እንደ ምሳሌ ኃያሉ ጌታችን የዓለምን ሁለት ሦስተኛ ከሠራው በኋላ ሥራውን እንደ ወንጀል ተመልክቶ የሚያለቅስ መልአክ መኖሩን አይቶ
ዓለምን ሳይጨርስ ሲተዋት ይታይሽ። እስኪ ሁሉንም ነገር ፈጥሮ ከጨረሰ በኋላ የህይወትን ዘር እንደዘራ የፀሐይ ብርሃን ሲነፍግና ለዝንተ ዓለም ጽልመት ሲዳረጋት ይታይሽ። ይህን ከመዛዘንሽ ህይወቴን በማሳለፌ ምን እንደማጣ፣ ህይወቴ ምን ያህል ድካም እንደተደከመበት፣ ምን ያህል ድንቅ ብርቅ ውድ እንደሆነች ማወቅ አያዳግትሽም። ሜርሴደስ የመገረም የአድናቆትና የአክብሮት ስሜት በተዋሃደው ገጽታ እንደ ራሴውን ተመለከተችው። የጥንት ጮኛዋ ባያሌው ተለውጦባታል። አነጋገሩን፣ ምርጥ ቃላቱንና ቅላጼውን ለሰማችው በጥንቃቄ የተዘጋጀ ስነ ጽሑፍ የሚያነብ ተራኪ እንጂ አእምሮው የሚያፈልቅለትን ስሜት እንደ ቀልድ የሚወረውረው ሰው አይመስላትም። ኤድመንድ፣ አለች ሜርሴደስ በመጨረሻ፣ የቀረኝን ነገር አንድ ነገር ልንገርህ። እንደምታየው ቁንጅና ይፈዟል፣ ውበቴ ጠውልጓል። ይሁን እንጂ በእኔ ይሁንብህ፣ ሜርሴደስ ገጽታዋ የወትሮ ባይሆንም ልቧ ግን እንዳለ ነው። በል እንግዲህ ደህና ሁንልኝ ኤድመንድ። ካሁን በኋላ መንግሥተ ሰማያትን እንኳን አልመኝም። አንተን እንደ ወትሮው ክቡርና አስተዋይ ሆነህ ለማየት በቅቻለሁ። ደህና ሁንልኝ ኤድመንድ፣ ከልቤ አመሰግንሃለሁ። እንደ ራሴው መልስ አልሰጠም። ነገሩ ሁሉ ሕልም መሰለው። ዐይኖቹን ጨፈን አደረገ። የሰነዘረው የብቀላ ቃል ኪዳን ከከተተው ቅዠት የመሰለ ሰመመን ብንን ብሎ ዐይኖቹን ቢገልጥ ብቀላ ብሎ መሐላ፣ እንዴት ያለሁት ደደብ ኖር ያለሁ ሲል አጓራ። አገጩን በእጁ አስደግፎ በረጅሙ ከተነፈሰ በኋላ ማክሲሚለንና አማኑኤል ከቀጠሮ ሰዓት 20 ደቂቃውን ቀደም ብለው ደረሱ። ቀደም ብዬ በመምጣቴ ይቅርታ ይደረግልኝ፣ አለ ማክሲሚለን። ይሁንና እኔም ሆንኩ ቤቴ ውስጥ ያለው ሰው በሙሉ ለአፍታ እንቅልፍ ሸለብ አላደረገንም ነበር። እርስዎን ተካ ዘንድ የእርስዎን ወኔና ልበ ሙሉነት ለማየት ቸኩያለሁ። እንደራሴው በዚህ አነጋገር ልቡ ከመነካቱ የተነሳ እጁን በመጨበጥ ፈንታ ክንዶቹን ዘርግቶ ተጠመጠመበት። ማክሲሚለን አለው፣ የአንተ ዐይነቱ ወጣት ሰው ሲወደኝ የሚሰማኝን ስሜት የዛሬው ዕለት ለእኔ አንጸባራቂ መሆኗን ያሳየኛል። እና የእውነት የእኔ ደጀን ለመሆን ወስናችኋል? አሁንም ይጠራጠራሉ? ግን እኔ ከተጠቃሁ እኔ እኮ ትናንት ማታ በቲያትር ቤቱ የታየውን ሁሉ አስተውያለሁ። ሌሊቱ ሙሉ ስለ እርስዎ በራስ መተማመን ሳስብ ፍርድ ለእርስዎ እንደሚበየል ለራሴ ስናገር ነበር ያደርኩት። አለዚያማ የሰውን ገጽታ አይቶ ምንም ነገር መናገር አይቻልም ማለት ነው። አመሰግናለሁ ማክሲሚለን ካለው በኋላ እንደ ራሴው ደውል ደውሎ አሊን ጠራውና ይህን ወደ እኔ ኑዛዜ ተቀባይ ውሰድልኝ አለ። ኑዛዜ ነው ማክሲሚለን፣ ከሞትኩ በኋላ አንተን ይመለከታል። ኧረ ሲል ጮኸ ማክሲሚለን። የእርስዎ ሞት ይሆናል ብሎ መጠንቀቅ ሲሆን ላለመደናገጥ ሳይሆን ለመደሰት ይረዳናል። የእኔ ወንድም ግን እስኪ ንገረኝ፣ ትናንት ከእኔ ከተለየ በኋላ ምን አደረግ? ቡቻምፕንና ሬናውድን ፍለጋ ሄድኩ። እንዴ ለምን? ስፍራው፣ ሰዓቱ፣ የመሳሪያው አይነት ሁሉም ተወስኖ የለም እንዴ? የመሳሪያውን አይነት ከሽጉጥ ወደ ጦር እንዲለወጥ ለማድረግ ፈልጌ ነበር። ሽጉጥ እኮ እውር ነው። ታዲያ አስተሳካልህ? ሲል ጠየቀው እንደራሴው በቃላት የማይገለጥ የተስፋ ጭላንጭል በዓይኖቹ እየታየ። በጦር ግጥሚያ እንዴት ራስዎን መከላከል እንደሚችሉ አገር አውቆሎታል። እንዴት ታወቀ? አሰልጣኞችን በአንድ ወቅት እንዳሸነፉ ታይቷል። ታዲያ አልተሳካልህማ? በፍጹም እሺ አላሉኝም። ለመሆኑ ሽጉጥ ተኩስ ላይስ አይተኸኝ ታውቃለህ? ሲል ጠየቀ እንደራሴው። ኧረ የለም። እንደራሴው በአራት ማዕዘን የተቀረጸች አልማዝ ከጣውላው ጋር አጣበቃትና ከሩቅ ሆኖ ሽጉጥ በማንሳት በአራቱም ማዕዘን መሃል ላይ አነጣጥሮ መታት። ያንተ ያለ አለ ማክሲሚለን በእንደራሴው ቅልጥፍናና ትክክለኝነት ከመደነቅ አልፎ በፍርሃት እንደተዋጠ። ስለ እናት አንጀት ብለው ክቡር እንደራሴ አልበርትን አይግደሉት። ያ ምስኪን ልጅ እናት አለችው እኮ። እውነት ነው አለ እንደራሴው። የእኔ ግን የለችኝም። የእነዚህ ቃላት አነጋገር ማክሲሚለንን ሽምቅቅ አደረገው። እየተበደሉት እርስዎ ኖት ጌታዬ? አዎ። ታዲያ ያ ምን ማለት ነው?
ያ ማለት መጀመሪያ የሚተኩሱ ትርሶ ይሆናል። ከልጁ ጓደኛሞች ጋር ብዙ ድርድር ካደረግን በኋላ ባይሆን ርቀቱ ትንሽ እንዲጨምር ተስማምተናል። በምን ያህል? 20 እርምጃ። የእንደራሴው ከንፈሮች በአንዳች የሚያስፈራ ፈገግታ ፈልቀቅ አሉ። ማክሲሚለን አለው፣ አሁን ያሳየሁን እንዳትረሳ። እሱን ስላየሁ እኮ ነው ልጁ ሊተርፍ የሚችለው እርስዎ ምህረት ሲያደርጉለት ብቻ ነው የምለው። አንድ አስተያየት ልስጦ፣ ያቁስሉት ግን አይግደሉት ባኩ። ስማይ ማክሲሚለን፣ ለአልበርት እንድራራ የአንተ ውትወታ አያስፈልገኝም። ከሚጠበቀው በላይ ስለማዝንለት እሱ ከነደጀኖቹ በሰላም ሲመለስ፣ እኔ ግን ይጨርሱት እንጂ ጌታዬ። በእኔ በኩል ሁኔታው የተለየ ነው የሚሆነው። ሬሳዬ ረረረ እባኮ እንዲህ አይበሉን። እንደነገርኩ ነው ማክሲሚለን፣ አልበርት ይገለኛል። ማክሲሚለን ግራ በመጋባት ፈዞ እንደራሴውን ይመለከተው ጀመር። ከትናንትና ማታ ወዲህ ምን ገጠመው ክቡር እንደራሴ? ሲል ጠየቀው። ዛሬ ሌሊት ራእይ አየሁ። አንድ ምስል ከራስጌ ቆሞ ከሚገባኝ በላይ በዚች ምድር እንደኖርኩ ነገረኝ። ቀንህ ደርሷል፣ ዛሃ ተበጥሷል አለኝ። ማክሲሚለንና ማኑኤል እርስ በርሳቸው ተያዩ። ደራሲው ሰዓቱን ተመለከተና በሏን ሂድ አላቸው። አሁን አንድ ሰዓት ተኩል ሆኗል። ሁለት ሰዓት ላይ ነው እኮ ቀጠሯችን። ሰረገላው ተዘጋጅቶ ይጠብቃቸው ነበር። ደራሲውና ሁለቱ ጀግኖች ልክ ሁለት ሰዓት ላይ በቀጠሮ ስፍራ ላይ ደረሱ። ከሰረገላው እንደወረዱ ደራሲው ማክሲሚለንን ለብቻው ነጥሎ ከወሰደው በኋላ ማክሲሚለን ልብህ ነፃ ነው? ሲል ጠየቀው። ማክሲሚለን እንደራሴውን ግራ በተጋባ ሁኔታ ተመለከተው። ሚስጥር አውጣልኝ ማለቴ አይደለም አለው። እንደራሴው ቀጠለና ነፃ ነው ወይ አይደለም የሚል መልስ ብቻ ነው የምፈልገው። አንዲት ወጣት ልጃገረድ አፈቅራለሁ ክቡር እንደራሴ። በጥልቅ ታፈቅራታለህ? ከሕይወቴ አስበልጬ። ሌላ ካብ ተናደ አለ እንደራሴው። ከዚያም ተከዝ ብሎ ለራሱ ብቻ በሚሰማ ድምፅ ምስኪን ሃይዲ አለ። በዚህች ዓለም ብቻዋን የምታፈቅረው ባይተዋር ባሪያው ትዝ ብላው። በደንብ ባላውቀው ኖሮ ክቡር እንደራሴ አለ ማክሲሚለን፣ ለጉብዝናው ምስክር መሆን ያዳግተኝ ነበር። ትቼው ስለመሄደው ሰው እያሰብኩ በመተከዜ ነው የማትመሰክርልኝ? ማክሲሚለን አንድ ነገር ልንገርህ፣ ይህ ዓለም ዕዳዎቻችንን በሙሉ ከፍለን የውለታዎቻችንን አጸፋ መልሰን በትሕትናና በንጽሕና እጅ ነስተን ልንሰናበተው የሚገባን ትርክርክ ሳሎን ነው። ለአፍታ ሁለቱም ዝም አሉ። በነገራችን ላይ መሳሪያዎችዎን አምጥተዋል? የለም፣ እኒያ ወንድሞቼ የራሳቸውን እንደሚያመጡ ጠብቃለሁ። ልጠይቃቸው ካለ በኋላ ማክሲሚለን በርቀት ከዛፎቹ ስር ቆመው ወደሚያወሩት ወደ ቡቻምፕና ወደ ሬናውድ ሄደ። ሦስቱ ወጣቶች በወዳጅነት መንፈስ እንኳ ባይሆን በአክብሮት ሰላምታ ተለዋወጡ። ይቅርታ አድርጉልኝ ጎበዝ አለ ማክሲሚለን። ምነው አልበርት በመካከላችሁ የለም? እዚህ ድረስ ራሱ እንደሚመጣ ዛሬ ጠዋት ልኮብናል አለ ቡቻምፕ። ገና ሁለት ሰዓት ተኩል እኮ ነው፣ ብዙም ጊዜ አልባከነም መሴ ማክሲሚለን። እንዲያውም ያው ሰረገላው እየመጣ ነው አለ ሬናውድ። ወደ ቆሙበት ስፍራ ከሚያደርሱት አቋራጭ መንገዶች በአንዱ ፈጣን ሰረገላ ይገሰግሳል። ግን አልበርት አይደለም አለ ሬናውድ፣ ፍራንዝና ዴብራይ ናቸው። ሁለት ወጣቶች ከሰረገላው ወርደው ይመጡ ጀመር። ምን እግር ጣላችሁ ጎበዝ አለ ቡቻምፕ ከሁለቱ ጋር እጅ ለእጅ እየተጨባበጠ። እዚህ ድረስ እንድንጠብቀው አልበርት ጠዋት ላከብን ሲል መለሰ ዴብራይ። ቡቻምፕና ሬናውድ በመገረም እርስ በርሳቸው ተያዩ። ከዚያም ቡቻምፕ ተመልከቱ፣ አልበርት እየገሰገሰ ነው አላቸው። እንዴት ያለው እንፈፍ ነው ባካችሁ! ሰው እንዴት በሽጉጥ ፍልሚያ ወደሚገጥምበት ሜዳ በፈረስ ጀርባ ተቀምጦ ይመጣል? አለ ሬናውድ። ደግሞ በጥንቃቄ መክሬው ነበርኩ። አልበርት ቀልጠፍ ብሎ ከፈረሱ ወረደና ወደ ጓደኞቹ አመራ። ፊቱ ገርጥቷል። በርበሬ የመሰሉ ዐይኖቹ ገርበብ ብለዋል። ሌሊቱን ሙሉ እንዳልተኛ በግልጽ ያስታውቅበታል። ጥሬን በማክበራችሁ በጣም አመሰግናለሁ ወንድሞቼ አላቸው። በዚህ አጋጣሚ ቁርጠኛ ወዳጅነታችሁን ስላረጋገጣችሁልኝ እጅጉ እረክቻለሁ። በዚህ ወቅት ማክሲሚለን 10 እርምጃ ያህል ራቅ ብሎ ቆሞ ነበር። አንተንም እንደዚሁ ማክሲሚለን ሞረል አለው አልበርት። አንተንም ለማመስገን እወዳለሁ፣ ቀረብ በል
ያንተን በመካከላችን መኖር ፈልጋለሁ። ምናልባት ከሞንቴ ክርስቶ እንደራሴ ደጀኖች መካከለ አንዱ መሆነን አላወቅ ይሆናል አለው ማክሲሚለን። ቢሆንም ምንም አይደለም፣ እኔ የምፈልገው ለክብራቸው የቆሙ ሰዎች ሁሉ በዙሪያዬ እንዲሰባሰቡ ነው። መሴ ማክሲሚለን አለው ሬናውድ ቀበል አድርጎ፣ የልቅስ አልበርት መምጣቱንና ሁላችንም መዘጋጀታችንን ለሞንቴ ክርስቶ እንደራሴ ብታሳውቀው። ማክሲሚለን መልእክቱን ሊያደርስ መሄድ ሲጀምር ቡቻምፕ ሽጉጦቹን የያዘውን ሳጥን ይከፋፍት ጀመር። አንድ ጊዜ ታገሱኝ ጎበዝ አለው አልበርት። ለሞንቴ ክርስቶ እንደራሴ የምናገራቸው ጥቂት ቃላት ይኖሩኛል። በግል ነው ሲል ጠየቀ ማክሲሚለን። አረ በሁላችሁም ፊት። የአልበርት ደጀኖች ግራ ተጋብተው እርስ በርሳቸው ይተያዩ ጀመር። ፍራንዝና ዴብራይ በሹክሹክታ ሲነጋገሩ፣ ማክሲሚለን ደግሞ ባልተጠበቀው ሁኔታ ተገርመው በዛፎቹ ስር ከአማኑኤል ጋር ወዲያ ወዲህ የሚንጎራደደውን እንደራሴ ሊያመጣ ሄደ። ከኔ ምን የሚፈልገው ነገር አለ? አለ እንደራሴው ፈገግ ሊል እንደቃጣው ከአንድ ጎን ጉንጩን ሰብሰብ አድርጎ። አረ እኔ እንጃ፣ ሊያነጋግረው እንደሚፈልግ ነው የሚናገረው። ለሁሉም የሚለውን መስማቱን የሚበጀው አለ አማኑኤል ቀበል አድርጎ። እንደራሴው ሁለቱን ደጀኖቹን አስከትሎ ሄደ። ቀረብ በሉ እንጂ ጎበዝ አለ አልበርት። ለሞንቴ ክርስቶ እንደራሴ ከምናገራቸው ቃላት መካከል አንዷም እንድታመልጣችሁ አልፈልግም። ምክንያቱም ምንም እንኳ እንግዳ ሊሆንባችሁ ቢችልም የእኔን ቃላት ለሚያዳምጧችሁ ሁሉ ደግማችሁ እንድታሰሙ ፈልጋለሁና። አዳምጣለሁ መሴ አልበርት አለ እንደራሴው። ክቡር እንደራሴ በማለት አልበርት መጀመሪያ የተቆራረጠ መስሎ በኋላ ግን እየተረጋጋ በመጣ ድምፁ ንግግሩን ጀመረ። አባቴ በግሪክ የፈጸመውን ተግባር በማጋለጡ ምንም እንኳ ጥፋተኛ ቢሆንም እርሶ የመቅጣት መብት የለዎትም በሚል እምነት ተበሳጭቼ እርሶንም አበሳጭቻለሁ። ሆኖም ዛሬ ባለመብት መሆኑ ላውቅ በቃው። በእርሶ ላይ የነበረኝን ጥላቻ እንዲሁ በፍጥነት እንዳነሳ ያደረገኝ ጀነራል ሞርስፍ በአሊ ፓሻ ላይ የፈጸመው ክህደት ሳይሆን አሳስጋሪው ፈርናንድ በእርሶ ላይ የጎነጎነውን ደባና ያስከተለበውን ለቃላት የሚከብድ ስቃይ ነው። ስለዚህ ክቡር እንደራሴ በአባቴ ላይ የተፈጸመው ብቀላ በትክክል የተደረገ ሲሆን እንዲያውም ከተደረገው በላይ ባለመፈጸሙ ምስጋናዬ የላቀ ነው። ወጣቶቹ በመካከላቸው መብረቅ ቢጥል እንኳ ከዚያ ተውኔት መሰል ትርኢት የበለጠ አያስደነግጣቸውም ነበር። እንደራሴው ግን ወሰን በሌለው አድናቆት ዐይኖቹን በዝግታ ወደ ሰማይ ቀና አደረገ። ያስደነቀው ከኢጣሊያ ሽፍቶች ሊያድነው ሲደርስለት እንኳ መንፈሱ ቅንጣት ያልተረበሸው ወኔ የተሞላው አልበርት እንዲያ ራሱን ዝቅ አድርጎ ለውርደት ማጎብደዱ አልነበረም። የሜርሴደስ ተጽዕኖና ሕይወቱን በልጇ ሕይወት እንደሚለውጥላት ሲነግራት ዝም ብላ የሄደችበት ምክንያት ገብቶት ራሱን ነቀነቀ። እንግዲህ አለ አልበርት፣ አሁን የጠየቅኮ ይቅርታ በቂ ሆኖ ካገኙት እጅዎን ለእርቅ ይዘርጉልኝ። የእንደራሴው ዐይኖች በእንባ ረጠቡ። ደረቱ በሲቃ ተጨነቀች። እጁን ወደ አልበርት ሲዘረጋ አልበርት በታላቅ አክብሮት ደረቱ ስር ሸጎጣቸው። ወንድሞቼ አለ አልበርት፣ የሞንቴ ክርስቶ እንደራሴ ይቅርታዬን ተቀብለውታል። ሕሊና ያዘዘኝን በማድረጌ ዓለም ከሃዲ እንደማይለኝ ተስፋለኝ። ግን የሚናገረው ለጓደኞቹ ሳይሆን ለጠላቶቹ ይመስል ከአንገቱ በኩራት ቀና አለ። ግን አሁን ያደረግኩትን ተግባር እንዳደርግ ስለ ገፋፋኝ ምክንያት አንድ ሰው የተሳሳተ ግምት ቢሰጥ ሐሳቡን ለማስተካከል ዝግጁ ነኝ። አልበርት ወደ ቤቱ እንደተመለሰ በመጀመሪያ ያደረገው ነገር የእናቱን ፎቶ ከተሰቀለበት አውርዶ መጠቅለል ነበር። ከዚያም ምርጥ ምርጦቹን የቱርክ የጦር መሳሪያዎች፣ የእንግሊዝ ጠመንጃዎችና የጃፓን ሲኒዎች ቅርጻ ቅርጾችን፣ የነሐስ ቅርጾችን ከሰበሰበ በኋላ በኪሱ ያለውን ገንዘብ በሙሉ በቦርሳው ውስጥ፣ መደርደሪያውና በሳጥን ውስጥ ያለውን ጌጣጌጥ ደግሞ ክፍቱን በተወው የቁም ሳጥን መሳቢያ ላይ ወርውሮ ሁሉንም ነገር አንድ በአንድ ቆጠረና የንብረቱን ዝርዝር ጽፎ ጠረጴዛው ላይ አስቀምጠው። ይህንን ሥራ በማገባደድ ላይ እንዳለ የፈረስ ኮቴ ድምፅ ተሰማው።
ወደ መስኮቱ ሄዶ ወደ ውጪ ሲመለከት አባቱ ሰረገላው ላይ ሆኖ ከግቢው ሲወጣ ተመለከተው። ከዚህ በኋላ አልበርት ወደ እናቱ ክፍል ሄደ። ሆኖም በእናቱ ክፍል በር ላይ ሲደርስ ባየውና በጠረጠረው ነገር ከው ብሎ ቆመ። የእናትና የልጅ ህሊና በአንድ መንፈስ ይመሩ ይመስል ሜርሲደስም በክፍሏ ውስጥ ለካልበርት ሲያደርግ የነበረውን ታደርግ ኖሯል። የምታዘጋጅበትን ምክንያት በማረጋገጡ እናቴ ሲል ጮክ ብሎ አንገቷ ላይ ተጠመጠመባት። ምንድን ነው የምታደርጊው? አንተስ ምን ነበር የምታደርገው? እናቴ አለ አልበርት ድምፁ ከአንደበቱ አልወጣለ ብሎት እየተናነቀው። ነገሩ ለኔና ላንቺ አንድ አይደለም። በቃ መውጣቴ ነው አለች ሜርሲደስ። ልጅም እንደሚከተለኝ እተማመንበታለሁ። ተሳሳትኩ እናቴ አለ አልበርት ያለ ልቡ ኮስተር ሊል እየሞከረ። እኔ ልኖረው የወሰንኩትን ሕይወት እንድትመሪ አልፈቅድልሽ። እኔ ከአሁኗ ሰዓት ጀምሮ የምኖረው ያለ ስምና ያለ አንዳች ሀብት ይሆናል። በዚህ አስቸጋሪ ሕይወት ውስጥ መኖር እኔ እንድችል ራሴን ለመመገብ እስክበቃ ድረስ ከአንድ ጓደኛ የዳቦ እበደራለሁ። አሁኑን ወደ ፍራንስ ሄጄ የሚያስፈልገኝን ጥቂት ገንዘብ እንዲያበድረኝ እጠይቀዋለሁ። የእኔ እድለ ጎዶሎ አለች ሜርሲደስ ጉሮሯን እያነቃት። በድህነትና በረሃብ ነው ልትኖር ያሰብከው? እባክህ አትንገረኝ፣ አለበለዚያ ውሳኔን ሁሉ ታሰርዘኛለህ። የእኔ ግን አይሰረዝም እናቴ ሲል መለሰ አልበርት። ወጣትና ጠንካራ ነኝ፣ በጉብዝና እተማመናለሁ። ወጣትነት፣ ጥንካሬና ጽናት ደግሞ የማይሰሩት ተአምር እንደሌለ ትናንት ካጫወትሽኝ ታሪክ ተምሬያለሁ። ስቃያቸውን ተቋቁሞ መኖር መቻል ብቻ ሳይሆን በቀደመ ደስታቸው ፍርስራሽ ላይ አዲስ የጸጋ ግንብ ያነጹ ሰዎች እንዳሉ አጫውተሽኛል እኮ። በጠላቶቻቸው ከተዘፈቁባቸው ጥልቅ አረንቋዎች በኃያልነትና በክፍር ብድግ ብለው የበፊት ባላንጣዎቻቸውን በማንበርከክ በተራቸው ከዚያው መቀመቅ የከተቱ ሰዎች አሉ። ከዛሬ ጀምሮ ካለፈው ሕይወቴ ተለያይቻለሁ። ከድሮ ሕይወቴ ቤሳቢስቲን አልረከብም፣ ስሜን እንኳን አልወስድም። ምክንያቱም እንደሚገባሽ እርግጠኛ ነኝ እናቴ። በጓደኛ ፊት ሲቆም በሀፍረት አንገቱን በሚያቀረቅር አባት ስም ልጠራ አልሻ። አንጀቴ ቢችልልኝ ኖሮ እኔም ይህንኑ ነበር የምመክርህ። ሆኖም እኔ አንተን ለመምከር ልቤ ባይጠናልኝም የራስህ ልቦና ነግረዋል። ለጊዜው ከጓደኞች የተለያይ፣ ግን ደግሞ ተስፋ እንዳትቆርጥ እለምናለሁ። አልበርት ገና 22 ዓመት በመሆኑ በአንተ ዕድሜ ሕይወት ገና ትኩስ ኃይል የተሞላበት ነው። ያንተን የመሰለው ንጹሕ ልብ ያልጎደፈ ስም ያስፈልገዋልና ሄሬራ በተባለው በአባቴ ስም ተጠራ። አልበርት ማንነትህን በደንብ ስለማውቀው የፈለገውን አይነት ሙያ ብትጀምር አዲሱን ስምህን ገናና እንደምታደርገው እርግጠኛ ነኝ። እንዳፍሻ አድርጋለሁ እናቴ አለ ወጣቱ። ታዲያ አንድ ጊዜ ውሳኔ ካሳለፍን አይቀር ያለማወላወል ተፈጻሚ እናድርገው። ፈርናንድ ሞንዴጎ ከግማሽ ሰዓት በፊት ከግቢ ሲወጣ አይቼዋለሁ። ስለዚህ ብዙ ሰው ሳያተኩርብን እኔና አንቺ ለመውጣት አመቺው ጊዜ አሁን ነው። ዝግጁ ነይ ልጄ አለች ሜርሲደስ። አልበርት ወደ መንገዱ ሮጦ ከሄደ በኋላ ሰረገላን ተከራየ። ወደ ቤቱ በመመለስ ላይ እንዳለ አንድ ሰው ወደ እሱ ቀረብ ብሎ ደብዳቤ ሰጠው። ሰውየው የሞንቴ ክርስቶ እንደራሴ ባለሟል የሆነው ቤርቲሲዮ መሆኑን ማወቅ አላስቸግረውም። ደብዳቤውን ተቀብሎ አንብቦ ሲጨርስ ቀና ቢል ቤርቲሲዮ ግን የለም። አልበርት በአድናቆት ፈዞ ወደ እናቱ እንደተመለሰ አንድም ቃል ሳይናገር ደብዳቤውን እንድታነበው ሰጣት። ሜርሲደስ ተቀብለው ደብዳቤውን ታነብ ጀመር። አልበርት፣ እናትህን አስከትለህ ከአባት ቤት ልትወጣ ነው። ነገር ግን ከመውጣት በፊት ለአፍታ አስብበት። ልጇ እንደ መሆንህ መጠን ገና ያልከፈልካት ዕዳ አለብህ። ትግሉን ለብቻ ተጋፈጠው። ስቃዩንም ለብቻ በማድረግ ለተወሰነ ጊዜ የማይቀየረውን የድህነት ሕይወት በግል ግፋው። እናትህ ለደረሰው ጥፋት ሁሉ ንጹሕ ነች። ልብ አድርግ አልበርት፣ የዛሬ 24 ዓመት በአንዲት መርከብ ላይ በማገልገል ላይ ሳለሁ ደስተኛና ኩሩ ሰው ነበርኩ። እንደ ጣዖት የማመልካት ቅድስት እጮኛና ሳልታክት ከባድ ሥራ እየሠራሁ ያጠራቀምኩት 3000 ፍራንክ ነበረኝ። ከጉሮሮዬ እየነጠቅሁ ገንዘቡን ያከማቸሁት
ለርሷ ነበር። ታዲያ የባህሩን አታላይነት ጠንቅቄ ስለማውቅ ገንዘባችንን ማርሴል ውስጥ በአባቴ መኖሪያ ያትክልት ስፍራ ቀበርኩት። ያን ባድማ እናቴ በደንብ ታውቀዋለች። በቅርቡ ወደ ፓሪስ በመጓዝ ላይ ሳለሁ በማርሴል በኩል ነበር ያለፍኩት። ወደዚያ ቤት ሄጄ በትዝታው ጋት ያቃሰጥኩ ገንዘባችንን የተቀበረበትን ስፍራ ቆፈርኩት። ያን የብረት ሳጥን ማንም ሰው አልነካው። የተቀበረውም እኔ በተወለድኩበት ዕለት አባቴ በተከለው የኮክ ዛፍ ስር ከተሸፈነው ያትክልት ጓሮ በጥግ በኩል ነው። ያ ገንዘብ ለፍቅረኛ የደስታ ታስቦ የተቀመጠ ገንዘብ ነበር። አልበርት አሁን በሚሊዮን የሚቆጠር ገንዘብ ልሰጣት እየቻልኩ ያን ከሷ ከተለየው ጊዜ ጀምሮ ባሮጌ ቤት ጓሮ የተረሳ ኢምንት ገንዘብ ለምን እንደለገስኩ የምትረዳልኝ ይመስለኛል። ክቡር ልባል አልበርት፣ ነገር ግን በኩራት ወይም በጥላቻ ሊታወር ይችላል። ስለዚህ እኔን ለመስጠት መብቱ የሚፈቅድልኝን ሰው ትተህ ከሌላ ሰው ገንዘብ የምትቀበል ከሆነ አባቱ በአባትህ በረሃብ የተገደለበት ሰው ለእናቴ የለገሳትን አዲስ ሕይወት እንዳትመራ ብትከለክላት ትልቅ ስህተት እንደሠራህ ይቆጠራል። ሜርሲደስ ይህንን ደብዳቤ አንብባ እንደጨረሰች አልበርት ሳይንቀሳቀስ ቆሞ ውሳኔዋን ይጠባበቅ ጀመር። ዓይኖቿ እንባ እንዳቀረቡ ደብዳቤውን ሳም ካደረገችው በኋላ ተቀብየዋለሁ አለችው። ለገዳም የሚሰጠውን የመግቢያ ክፍያ የመክፈል መብት አለው። ደብዳቤውን በልቧ ሸጉጣ የልጇን ክንድ ተደግፋ ወደ ደረጃው ታመራ ጀመር። እንደራሴው ከፍልሚያው ቦታ የተመለሰው ከማኑኤልና ከማክሲሚለን ጋር ነበር። ግማሽ መንገድ ከተጓዙ በኋላ አማኑኤል ወደ ቤቱ ለመግባት ከሰረገላው ላይ ወረደ። ምሳ ከኔ ጋር ነህ አይደለም? አለው እንደራሴው ማክሲሚለንን። የለም፣ አራት ሰዓት ላይ ለየውታለሁ ጌታዬ። የምሳ ቀጠሮ አለህ እንዴ? ማክሲሚለን ራሱን በመነቅነቅ ቀጠሮው የምሳ ለመሆኑን ገለጸለት። ያም ሆነ ይህ አንድ ቦታ ምሳ ትበላለህ አይደለም? ምናልባት ካራበኝስ? አሃ፣ አለ እንደራሴው። የምግብ ፍላጎትን የሚዘጉ ሁለት ነገሮች ብቻ ናቸው። እነሱም ትካዜና ፍቅር። አንተ ደግሞ ትካዜ የተጫነ ሰው አይደለህም። ይልቅስ ጠዋት የነገርከኝ ነገር ትዝ አለኝ። ፍቅር? አዎ፣ እሱን መካድ አልችልም፣ አለ ማክሲሚለን ፊቱ ወግግ ብሎ። ታዲያ ዝርዝሩን መቼ አጫወትከኝ? አለው እንደራሴው ሚስጥሩን ለማወቅ መጓጓቱን በሚያሳይ ስሜት። ጠዋት እንደነገርኩ አሁን ልቤ ከእርስዎ ጋር ባለመሆኑ እርሱን ፍለጋ መሄድ አለብኝ። በልሂድ፣ አለ እንደራሴው። ግን እዚህ ዓለም ላይ ጠንከር ያለ ኃይል ስላለኝ ያንን ኃይልም የምመካባቸውን ሰዎች ብረዳበት ደስ ስለሚለኝ፣ አንተም ከምመካባቸው ሰዎች መካከል አንዱ ስለሆንክ ደግሞ አንድ እንቅፋት ቢያደናቅፍ እንደምታስታውሰኝ ቃል ግባልኝ። ቃል እገባለሁ፣ ሲል መለሰለት ማክሲሚለን። ልክ ሰብሳፋ ሕፃናት ወላጆቻቸውን በሚፈልጉበት ጊዜ በሚያስታውሱበት መንፈስ አስታውሶታለሁ። አንድ ቀን ለሕይወቴ ሊያስፈልጉኝ ይችላሉ። ያኔ ወደ እርስዎ እንደምኳትን እርግጠኛ ነኝ። የማይታጠፍ ቃል እንደገባህልኝ ነው የምቆጥረው። በል ደህና ሁን። በሞንቴ ክሪስቶ እንደራሴ መኖሪያ ግቢ ፊት ለፊት እንደደረሱ ማክሲሚለን ከሰረገላ ወርዶ ጉዞውን ሲቀጥል እንደራሴው ግቢ ውስጥ ገብቶ ወደ ቤርቲሲዮ ሄደ። አልበርት ከፍልሚያው ይቅርታ ጠይቆ እንደተሰናበተ እንደራሴው ሁኔታውን ያጣራ ዘንድ ቤርቲሲዮን ወደ ሞርሰፍ ግቢ ልኮት ነበር። ሁሉም ደህና? ሲል ጠየቀው። ሴትየዋ ቤቱን ለቀው ሊወጡ ነው፣ ሲል መለሰ ቤርቲሲዮ። ልጇስ? ባለሟሉ እንደነገረኝ እሱም እንደ እናቱ ሳይለቅ አይቀርም። ና ከኔ ጋር ካለው በኋላ እንደራሴው ወደ ጥናት ክፍሉ ገብቶ ደብዳቤን ጻፈ። ይህንን አሁኑኑ አድርስ፣ ከመሄድ በፊት ግን መመለሴን ለሃይዲ ንገርልኝ፣ ሲል አዘዘ። መጣሁ፣
አለች ሃይዲ። የእንደራሲውን ሰረገላ ድምጽ ከመስማቷ ደረጃውን ወርዳ በመምጣት ላይ ነበረች። በደህና ስታገኘው ፊቷ በደስታ ፈክቶ ባንገቱ ተጠመጠመችበት። የእንደራሲው መንፈስ ደስታ የተላበሰ ቢሆንም እንደ ሃይዲ ውጥረት የሞላበት ነበር። ከቅርብ ጊዜ ጀምሮ ቀደም ሲል ሊያስበው እንኳ የማይከጅለው ነገር አሁን ጋድ የሆነበት እየተጋፋው መጥቷል። በዓለም ላይ ሌላ መርሲደስ መኖሯን ዳግመኛም ደስተኛ ሊሆን እንደሚችል በሐሳቡ ይጉላላለት ጀምሯል። የሃይድን እርጥብ አይኖች በተመስጦ ትኩር ብሎ በመመልከት ላይ እንዳለ ድንገት በሩ ተከፈተ። እንደራሴው ደንገጥ ብሎ ግንባሩን ከስከስ አደረገው። ሌተናል ጀነራል ሞርስፍ አለው ባፕቲስተን የተባለው ባለሟል። ውይ አለች ሃይዲ ልትጮህ የቃጣት። ውይ አሁንም አላበቃም። እኔ የማውቀው አለማብቃቱን አላውቅም አለ እንደራሴው ሁለቱንም እጆቿን ወደ እሱ እየሳበ። እኔ የማውቀው የሚያስፈራ ነገር አለመኖሩን ነው። ይህንን ሰው እንደ ደረቀ አገዳ ተመልከቹ። ከልጁ ጋር ልፋለም በነበረበት ወቅት ያኔ ነበር ስጋት የነበረው። እንዴት እንደተጨነቅኩ ዙሪያው ገደል እንደሆነብኝ አታውቅም አለች ሃይዲ። እንደራሴው የሃይዲን ግንባር ሲስም የሁለቱም ልቦች ፍጥነታቸውን ጨምረው ይመቱ ጀመር። አረ ጉዴ አለ እንደራሴው። የራሱ ሁኔታ አስገርሞታል። ደግሞ ዳግመኛ በፍቅር ልወድቅ ነው። ከዚያም አደብ ገዝቶ ወደ ባፕቲስተን መለስ አለና ሌተናል ጀነራል ሞርስፍን ሳሎን አስገባው አለው። እንደራሴው ወደ ሳሎን ብቅ ባለበት ቅጽበት ጀነራሉ በክፍሉ ዙሪያ ብዙ ጊዜ እየተወራጨ ሲንጎማለል ቆይቶ ነበር። እንዴ እውነትም እርስዎ ነዎት መሴ ሞርሰፍ አለው ገና ከርቀት። ስም አሳስተው የነገሩ ይመስሎኝ ነበር። አዎ እኔው ነኝ አለ ጀነራሉ። አሽሙሩ ቢገባውም ከንፈሮቹ በፍርሃት እየተሸበቡ እንደ ልብ አላናግር እያሉት። ታዲያ ጀነራል ሞርሰፍን ምን እግር ጥሎ በማለዳው ለማየት ታደልኩ? ጠዋት ከልጄ ጋር አንድ ጉዳይ ነበራችሁ። ለመሆኑ እርስዎ ነገሩን ያውቃሉ? አዎ፣ እንዲያውም ልጄ ለመፋለምና በተቻለውም ሁሉ ለመግደል በቂ ምክንያት እንደነበረው ተረድቻለሁ። ይሁን እንጂ እንደሚያዩት ምንም አይነት በቂ ምክንያት ቢኖረውም አልገደለኝም፣ እንዲያውም አልተፋለመኝም። እንዲያም ሆኖ አሁንም የአባቱ ውርደትና በቤቱ የደረሰው አሳዛኝ ውድቀት መንስኤ አድርጎ ነው የሚቆጥሮ። ትክክል ነው አለ እንደራሴው በተለመደው መንፈስ የሚያውክ እርጋታ። የመጀመሪያው ባይሆንም በሁለተኛው ደረጃ የግጭቱ መንስኤ ይሄው ጉዳይ ነበር። እንግዲያውስ እርግጠኛ ነኝ ወይ ይቅርታ ጠይቀውታል፣ አለበለዚያም አንድ ማብራሪያ አቅርበውለታል። ይግረሞትና የተገላቢጦሽ ነበር የሆነው። ይቅርታ ጠያቂውም ሆነ ማብራሪያ አቅራቢው እሱ ነበር። ግን ይህንን ስነ ምግባር ከምን ያመነጨው ይመስልዎታል? ምናልባት የእውነተኛውን ኃጢአተኛ ማንነት ተረድቶ ይሆናል። ማን ነው እውነተኛ ኃጢአተኛ? አባቱ። ግን ማንም ቢሆን አለ ሞርሰፍ በጥፊ ያጮሉትን ያህል ዞረበት። ጥፋተኛም ሰው ጥፋቱ ፊቱ ላይ ሲወረወርበት እጁን አጣጥፎ አይመለከትም። አዎ አውቃለሁ፣ የምጠብቀውም እሱን ነበር። ልጅ አልበርት እንደሚፈራ ነበር የሚጠብቁት? አለ ጀነራሉ በቁጭት። መሲ አልበርት ፈሪ ሰው እኮ አይደለም አለ እንደራሴው። በአገሬ ጦር የጨበጠ እጅ ያለው ከፊት ለፊቱ ቆሞ ምራቁን ጢቅ የሚልበት ጠላቱን ደረቱ ላይ የማይሸቀሽቅ ልጅ ልጅ ሳይሆን የእንግዴ ልጅ ነው። እሱም እዚህ ቢኖር ይህንኑ ነበር የምነግረው። ታዲያ ምን ያደርጋል አለ እንደራሴው እንደ ወትሮ ቀዝቀዝ ብሎ። እንኳን ደረት በጦር ሊሸቀሽቅ ጀርባ በቡጢ አልደለቀም። መሴ ሞርሰፍ አውቀዋል? ግን ቤቴ የመጡት የቤተሰቡን ስንክሳር ሊያዋዩኝ ነው እንዴ? ይሄዱ ለልጆ ያዋዩት፣ ምናልባት ፍርጥ ያለውን መልስ ይሰጡ ይሆናል። የለም ለእሱ አይደለም የመጣሁት አለ ሞርሰፍ ከመታየቱ ወዲያውኑ ከጠፋ ደረቅ ፈገግታው ጋር። የመጣሁት እኔም እርስዎን በጠላትነት እንደማየው ልነግሮ ነው። ምርዝ አድርጌ ከእግር ጥፍሬ እስከ ራስ ጠጉሬ እንደጠላው
كتنت جمروي موكو تلاتي يمسلون يندم طول نغرون يمتاوت ما چم يزاري غزي تولد ياباتون دم كمملس يلك يكرتا مادرك يقنوال فيلميو بني نا برسو مكاكل مكايد አለበት يسمعمالو بدستا يمطبقو سو نبر يالكم يهنن لمطقون فلغي نبر ياباتن دم يمملس النغر بتام طرو يزجاجو اني من غزيم زغجو نين يمن فالمو اس كمچرشاو نو አንዳችን ሳንወድቅ መላቀቅ የለም አለ እንደራሴው ጥርሱን ቅጭም አይኑን ፍጥጥ ራሱን በዝግታ ከፍ ዝቅ ያደረገ በቀስታ ይበሉ የነሱ እንግዲያውስ ደጀና ያስፈልገንም አዎ አስፈልጋ አይደለም እርስ በርሳችን በደንብ እንተዋወቃለን አይሄሄ እንዲያውም በተቃራኒ ወርስ በርሳችን አንተዋወቅም እርግጠኛ ነህ ሲል ጠየቀው እንደራሴው ትግስቱ ቢሟጠጥም ቀዝቃዛ ገጽታው ሳይለየው በወርተሉ ጦርነት ካለቃው ጋር ሀገሩን የሸጠው ባንዲራውን የረገጠው ወታደር ፈርናንድ ማለት አንተ አይደለም የፈረንሳይን ጦር ስፔን ውስጥ በጥቆማና በስለላ ያስደበደብከው 50 ለቃ ፈርናንድ ማለት አንተ አይደለም አሊ ፓሻን የከደው የገደለው ውለታ ቢስ ኮሎኔል ፈርናንድ ማለት አንተ አይደለህምን? የነዚህን አዳፋ ፈርናንዶች ጥርቅም አይደል? የትናንቱ የማርሴል አሳስጋሪ ፈርናንድ ሞንዴጎ ዛሬ የፈረንሳይ ባለጀብዱ አርበኛ ለቴናል ጀነራል ሞርሰፍ ጀነራሉ አላስጨረሰው ዲስኩራ ሲል ባረቀ ፍምስኪ መስል ድረስ በጋለ ብረት እንደተተኮሰ ሁሉ ጉንጩ በልዞ ዲስኩራ ልትገለኝ አንገቴ ላይ የቆምክ ይመስል አበከረ ውርደቴን ታንሰላስላለ ላንተ የማልታወቅ እንግዳ ነኝ አላልኩህ አውቅ ያለው አንተ አሲዳም እኔ በማላውቀው አንዳች የጧፍ ንበልባል የታሪኬን ጥቅጥቅ ጨለማ በስተህ የገመናይን ገጾች አገላብጠህ አንብበህልኛል ግን በዚህ ከቆሙት በታች ወድቄ በመጨፈለቅበት የውርደት ሰዓት እንኳን ካንተ ከተብለጨለጨ ፍጡር የበለጠ ክብር አለኝ እኔ አዎ ላንተ እንግዳ እንዳልሆን ካውቃለሁ እኔ ግን ስላንተ የማውቀው አንድም ነገር የለም አንተ መነሻ መድረሻ የማይታወቅ ከወርቅና ካልማዝ የተሰራ አጋሚዶ በየቀላወጥክበት ስምህን እየለዋወጥክ በነፍሳችን ስትጫወት ፓሪስ ላይ የሞንቴ ክርስቶ እንደራሴ ጣሊያን ሀገር መርከበኛው ሲንዋንድ ማልታ ላይ ደግሞ ማን ያውቃል አንተ ዲያብሎስ አሁን ግን እውነተኛ ስምን ማወቅ ፈልጋለሁ በፊልሚያው ጎራ ጦሬን በደረት ዘክቼ በጀርባ ሹልኬ ጥሩንቆህ ላይ ስቆም የምፎክርበትን ስምህን የእንደራሴው አይኖች ሰዓት የሚተፉ እስከሚመስሉ ድረስ በንዴት ተንቦገቦጉ በደመ ነፍስ ወደ መልበሻ ክፍሉ እየተንደረደረ ሄዶ መንግዜ ኮቱንና ሸሚዙን እንዳወለቀ ራሱን ማያውቀውም በቅጽበት የጥንቱን የመርከበኛ ቱታና ባርኔጣውን አድርጎ እጁን በማጣመር አንዳች የምሬት ጥላቻ በሚታይበት ገጽታ ከሞርሰፍ ፊት ለፊት ገጭ ሲል ደቂቃ እንኳን አልሞላም በዚህ ወቅት ውስጥ ሚስጥሩን ከማያውቁት የእንደራሴው ባለመዋሎች መካከል ድንገት አንዱ ደርሶ የሞርሰፍን ሁኔታ ቢመለከት ኖሮ ሞርሰፍ የሚጥል በሽታ ወይም ኃይለኛ የንዳድ ህመም ሳይነሳበት እንዳልቀረ ተጠራጥሮ አፉን በያዘ ነበር ወይም ደግሞ ወደ መኝታ ሊወስደው በከጀለ ነበር ሞርሰፍ ጥርሶቹ ተንቀጫቀጩ እግሮቹ ተብረክርከውበት የተንገዳገደ ወደ ኋላው ሸሸ የሰራ አካላቱ እየተቆማተረ የሚሄድ መሰለ በመጨረሻ ከመውደቅ ያዳነው ከደውጩ የደገፈው የጠረጴዛ እግር ነበር አንተ ራሞቻ ሲል አጓራ እንደራሴው ነጎድጓዳማው ድምፅ ሻካራ ነበር ከስሞች አንደኛው እንኳን ልትፎክርበት ልብህን ደም ያስተፈዋል ሰውነትክን ይፈረቃቀዋል ባልጠራው ይሻላል ልጥራው አውቀዋል አላወቀውም ለዘመናት ቢማቅቅም የበቀላው ኃይል እየጠጣ ሲለመልም የኖረ መንፈስ ወደ ወጣትነት የለወጠው ይህ መልአክ ማን እንደሆነ አስተውሰዋል ረሳው አይጠፋም አዎ ከጋብቻ ዕለት አንስቶ እያቃጀ ሲያርበደብድ
ሲያባነነ የኖረው መልኬ ከበብቴ ከነጠከኝ ጀምሮ መርሲደስን እጮኛዬን የሰው ገጽታ እንደዚያ በፍጥነት ይለዋወጣል ብሎ ማመን ይከብዳል። ጀነራሉ ካባጨጓሬ የሚኮሰኩሱትን ቃላት በድኑን አዳምጦ አስፈሪውን ብልጭታ እንደ ቀጤማ እየተንዘፈዘፈ ከተመለከተው በኋላ ወደኋላው ሲያፈገፍግ በጀርባው ከግድግዳው ጋር ተጋጨ። ግድግዳው እንደተደገፈ እየተንሸራተተ ወደ በሩ በማምራት በህልሙ ሽሽት ያዘ ሰው በሚያሰማው ሰላላ ድምጽ ኤድመንድ ዳንት ኤድመንድ ዳንት አለው። ወዲያው ደግሞ ማጅራቱን እንደተመታ ሁሉ ሚዛኑን ስቶ እየተንደፋደፈ እንደምንም ከክፍሉ ከወጣ በኋላ ወደ በረንዳው እየተንደረደረ ሄዶ እንደሰከረ ሰው በባለሟሉ ክንድ ላይ ወደቀበት። ወደ ቤት ቶሎ በል ወደ ቤት አለ በግልጽ በማይሰማ ድምጽ። የውጭው አየርና ባሽከሮቹ ፊት ራሱን በማጋላቱ የተሰማው ሀፍረት በመጠኑ ራሱን እንዲያረጋጋ ቢረዱትም ሰረገላው ውስጥ ገብቶ መንገዱን እንደቀጠለ ወደ ቤቱ የመቃረቡ ነገር ድቅን ብሎበት ያው የሀፍረት ስሜት መላ ሰውነቱን ወረረው። ሰረገላው ከመኖሪያ ቤቱ ፊት ለፊት እንደቆመ ፈርናንድ ወረደ። የቤቱ በር ተበርግዶ ከመከፈቱም በላይ የኪራይ ሰረገላ በበረንዳው መሃል ቆሟል። ጀነራል ሰረገላውን በፍርሃት ከተመለከተው በኋላ ማንንም ለመጠየቅ ሳይደፍር ወደ ውስጥ ገብቶ ወደ ራሱ ክፍል ይሮጥ ጀመር። ሁለት ሰዎች ደረጃውን ይወርዳሉ። ፈጠን ብሎ ራሱን በመጋረጃው ከደበቀ በኋላ መርሲደስ ያልበርትን ክንድ ተደግፋ ከቤት ሲወጡ ተመለከታቸው። አይዞሽ እናቴ ሲል ሰማው አልበርትን። ካሁን በኋላ ይህ ቤት የኛ አይደለም። የቃላቱና የእርምጃቸው ድምፅ ከርቀት እየቀነሰ ሄደ። ፈርናንድ መጋረጃውን እቅፍ አድርጎ ይዞ በራሱ ፍቃድ ከሚወርደው እንባው ጋር እየታገለ ሚስቱና አንድ ልጁ በአንድ ጊዜ የከዱትን ሰው ፈንቅሎ የሚወጣውን ሲቃ መቆጣጠር ባለመቻሉ እንደ ሕፃን ልጅ ስቅስቅ ብሎ ለቅሶውን ለቀቀው። ወዲያውኑ የሰረገላው በር ሲዘጋና ጉዞ ሲጀመር ተሰማው። የግዙፏ ሰረገላ እንቅስቃሴ የመስኮቱን መስታወት አንቀጠቀጠው። ወደ መኝታ ቤቱ ሮጦ ገባና በምድር ላይ ከሁሉ አብልጦ የሚወዳቸውን ሁለት ነገሮች ለመጨረሻ ጊዜ በርቀት እያያቸው ለመሰናበት አንገቱን በመስኮት ቢያስወጣም ሰረገላው እንጂ በውስጡ ያሉት ሰዎች ግቢያቸውን ለመሰናበት በመስኮቱ ብቅ ብለው አልታዩትም። ልክ ሰረገላው የበሩን ደይፋል ማለፍ እንደጀመረ ከቤት ውስጥ የተኩስ ድምፅ ተሰምቶ በፍንዳታው ኃይል በተሰነጠቀ አንድ የመኝታ ቤት መስኮት በኩል የባሩድ ጭስ ሲወጣ ታየ።